አንደኛ ጥያቄ ሀ ለ ሀምሮሃ መ ሁለተኛ ጥያቄ ሀ ለ السلام عليكم ورحمه الله وبركاته ودنا يتكبراتو يتياقينا ملس تكتاتاتاتاتشين እንደተለመደው ዛሬም ለናንተ አንድ ጥያቄ ይዘን መጥተናል ያንን ጥያቄ ከማቀረባችን በፊት ግን ባለፈው ክፍል ያቀረብንላችሁ አንድ ጥያቄ ነበር ለሱ ምላሽን ሰጥና ወደ ዛሬውን እንሸጋገራለን የባለፈው ክፍል ጥያቄያችን የነበረው እያንዳንዱ የምሰራትን ድርጊት የሚመዘግበው መላእክት ማን ይባላል የሚል ነበር ምርጫዎቻችን የነበሩት ሀ ኢስራፊል ለ ኪራመን ካቲቢን ሀ መርሃ ሚካኤልና መ ደግሞ አዝራኤል ነበር ትክክለኛ መልሳችን ግን አብዛኞቻችሁ እንደመለሳችሁት ለ ኪራመን ካቲቢን የተሰኙት መላእክቶች ናቸው የሚመዘግቡት ማለት ነው ወደ ዛሬው ጥያቄ እንሸጋገራለን ነብዩላህ ኑህ አለይሂ ሰላም ለምን ያህል አመት ኑረዋል? ነብዩላህ ኑህ አለይሂ ሰላም ለምን ያህል አመት ኑረዋል? ሀ 775 አመት ለ 860 አመት ሐመሩሃ 950 አመት መ 980 አመት ጥያቄውን ደግመዋለን። ነብዩላህ ኑህ አለይሂ ሰላም ለምን ያህል አመት ኑረዋል? ነብዩላህ ኑህ አለይሂ ሰላም ለምን ያህል አመት ኑረዋል? ሀ 775 አመት ለ 860 አመት ሐመሩሃ 950 አመት መ 980 አመት እንግዲህ እንደተለመደው መላሾቻችሁን አድርሱን እኛም እንቀበላለን በቀጣይ በሌላ ጥያቄ እስከምንገናኝ ድረስ ግን والسلام عليكم ورحمه الله وبركاته አንደኛ ጥያቄ ሀ ለ ሐመሩሃ መ ሁለተኛ ጥያቄ ሀ ለ